ይቀርባል ያደረል ፍቅር መልካ መልካ ሚቱን ባንድ ቀን አይጠፋ መስህክረሽ ክለቱ ያዝልኝ ቀጠሮ ቦታ ምረጭና ቦታ ምረጭና ወሃረ ወሸገራጫዎችን ነይና ነጫዎችን ነይናን ባቡር ገስግስና ድረስለኝ ሀረር የምወዳት ልጅ ወረረለኝ ሸገር ያዥልኝ ቀጠሮ ቦታ ምረጭና ቦታ ምረጭና ወሃረር ወሸገር አጫዎችኝ ነይናን አጫዎችኝ ነይናን ጣም እንደ ብርቱካን ሙቀት እንደ ድሬ እንደዚህ አሳሳኝ ገባሽ በደም ስሬ እሺ እናመሰግናለን ዳናዊትን አንድ መዝሙር እንድትዘምርልን እንጋብዛትና ወደ መዝሙሩን ቀጥ ቢራቢሮን ሳያት ሳየው ደስ ይለኛል ነጭ ጥቁር ቢጫ ቀይ የሚታየኛል ቢራቢሮ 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 ሙዚቃ ደንሳ Thank you.